ቢቢሲ በዘጠኝ ወር ሚሊዮነር ሆኛለሁ የሚለውን ኢትዮጵያዊውን ናትናኤልን አነጋግሮ ሰፊ የሆነ ዘገባን ይዞ ወጥቷል። በአዲስ አበባ ነዋሪ የሆነው የወጣቱ ናትናኤል ታሪክም ለብዙዎች አስተማሪና አስገራሚ መሆኑ እንዲሁም በኦንላይን ከቤት በሚሰራ ስራ ብቻ በዘጠኝ ወራት ውስጥ እንዴት ወደ ሚሊዮነርነት እንደተቀየረ ያጋራው ታሪኩን በዝርዝር ከቢቢሲ ላይ ወደ እናንተ አስደምጣችኋለሁ። ናትናኤል እናቱ እንጀራ ይውጣልህ ብለው መርቀውታል። የማይሞክረው ነገር የለም፣ የማይገናኙ የሚመስሉ ስራዎችን ይሰራል በማለት ቢቢሲ ስለ ናትናኤል ያዘጋጀውን ሰፊ ዘገባ ጀምሯል። ናትናኤል የእንጨት ስራ ሞክሯል። ሙዚቃ ማጫወት ወይም ዲጄነትም ላይ ተሰማርቶ ነበር። ቪዲዮ ኤዲቲንግም ሞክሯል። ግራፊክስ እና ዲዛይንም እንዲሁ ሰርቷል። ዳንስ ማሰልጠንና ዲሽ መግጠምም ያውቅበታል። የእናቱ ምርቃት ደርሶም እንጀራ ይወጣለት ግን በኦንላይን ቢዝነስ በኢንተርኔት አማካኝነት በሚሰራ ስራ እንደሆነ ቢቢሲ አስቀምጦታል። በዚህ ስራ በዘጠኝ ወራት ውስጥ ብቻ ከ1.2 ሚሊዮን ብር በላይ ማግኘት እንደቻለ ይገልጻል። ይህም ድረገጽ አፕወርክ ይሰኛል። በአፕወርክ በዓለም ዙሪያ ያሉ ስራ ፈላጊዎች ከአሰሪዎች ጋር የሚገናኙበት መድረክ ነው። እዚህ ላይ ያሉ ስራዎችን እሰራቸዋለሁ ብዬ ካሰብኩ ፕሮፖዛል እልክላቸዋለሁ፣ አሪፍ አድርጌ መስራት እንደምችል ያመኑበት ሰዎችም ያናግሩኛል ሲል ይጠቅሳል ናትናኤል። ናትናኤል የመጀመሪያ ስራውን ያገኘውም ከለንደን ነበር። እዚያም ላይ አንድ ደንበኛ በድረገጹ አማካኝነት አጫጭር ቪዲዮዎችን ኤዲት የሚያደርግለት ሰው ሲፈልግ ነበር። ናትናኤል ይህንን ስራ መስራት እንደሚችል አመነ። ከሰውየው ጋር ተጻጻፉ። ስራውን መስራት እንደሚችልም አሳመነው። ስራው ደንበኛው ቀርጾ የላከውን የማስተማሪያ ቪዲዮ ኤዲት ማድረግና ተጨማሪ የምስል መረጃዎችንም አካቶ መላክ ነበር። ለዚህ ስራ መነሻ ገንዘብ አላስፈልገውም። አስተማማኝ የሆነ ኮምፒውተርም ሆነ ኢንተርኔት አልነበረውም። ዩኒቨርሲቲ ሲገባ በገዛሁት በተሰበረ በሚንቀራፈፍና አሮጌ በሆነ ላፕቶፕ ነበረ ስራውን የጀመርኩት በማለት ይገልጻል። ኢንተርኔት ለማግኘት ደግሞ ዋይፋይ ያላቸው ሰዎች ቤት ወይም ካፌ ይሄድ እንደነበር አስረድቷል። ናትናኤል የመጀመሪያውን ስራ 40 ዶላር ወይም በዚያ ጊዜ በነበረው ይፋዊ ምንዛሬ 2000 ብር አካባቢ አግኝቶበታል። እዚህ ጋር ናትናኤል ካገኘው ገንዘብ በላይ በጣም ጠቅሞኛል የሚለው ደንበኛው በድረገጹ 5 ኮከብና እጅግ አበረታች አስተያየት መስጠቱ ነበር። በጣም ግሩም ስራ ነው፣ ሌሎችም ከእርሱ ጋር እንድትሰሩ መክራለሁ የሚል አስተያየት ሰጥቶኛል በማለት አስተያየቱ እጅግ በጣም ደስ እንዳሰኘው ይናገራል። በዚህም ገርበብ ያለው የሥራ ዕድል ወለል ብሎ ተከፈተ። አሁን ከአፕወርክ በተጨማሪ ፋይቨርና ሊንክደን በተሰኙ ሌሎች ሥራ ማፈላለጊያዎች አማካኝነት በርካታ ሥራዎችን እየሠራ ይገኛል። ከቤቱ መውጣት ሳይጠበቅበት አሜሪካ፣ ስፔን፣ ዩናይትድ ኪንግደም ወይም ዩኬ እና ዱባይ ያሉ ሥራዎችን አዲስ አበባ ተቀምጦ ይሠራል። ጠቀም ያለም ገንዘብ ያገኛል። ከዚህም አልፎ 3 ሰዎችን ቀጥሮ ማሰራትም ጀምሯል። ባለውለታዬ የሚለውን 74 ላፕቶፑንም ከፍተኛ ፍጥነት ባላቸው ውድና 3 ኮምፒውተሮች ቀይሯል። ልብ በሉ፣ ይህ ሁሉ ተአምር የተፈጠረው በ9 ወር ነው በማለት ያስረዳል ቢቢሲ። ቢፕወርክ በአውሮፓውያኑ 2013 አሜሪካ ካሊፎርኒያ ውስጥ የተጀመረ ስራ አገናኝ ድረገጽ ነው።